እሺ በወልዶስኩ እንዴት ነው ያለ አባትና ለያት ማሳደገው ነሽ ፍርሙሲ የመጸጋው ልጅ ወዴ ውስጥ አለ ዳቦ ይባረክና ይቆረስ ሰይ ፍሩዘ በጸጋው ያቀል አይዞሽ እንዴ ትብለሽ እንዳትጨነቂ ታደሰ ሄዶ ይላል አይዞሽ ሄሎ ቁምላቸው ነኝ አውቄሃለሁ እንዴት ነው ጃክ ፎመተኛ ያስደስታል አሁን የፈለከው ተናገር ምን ፈልገን እየደወልከው የምፈልገው ማታቃለ ያንተ ነገር ተሳክቶልሃል የኔስ ጉዳይ እንዴት ሆነ ይኸውልህ በደብዳቤ ለማሳወቅ ሞክሬ ነበር ነገር ግን የሊቀመንበሩን ቦታ የሚሸፍን ሰው መኖር አለበት መገኘት አለበት ስላሉኝ ነው የቆየው እና አዲስ ሊቀመንበር ተሽሞ ነው እንዴ ወደ ወንበር የሚመለስ ይሄ እንግዲህ እኔ ምን ላድርግ ነው ይሄ ህግ ነው አይደል እንዴ ህግ ደግሞ መከበር አለበት ጫማዬ ጫማዬ አሁን በኋላ መነጋገር ያለብን ስለ ትክክለኛው ምርጫችን ስለዚህ አሁን በኋላ እቺን ከተማ መምራት የምችል ሰው ምራቅ ዋጥ ያደርገ ክፉ ደግሙን ያየ እኛም በአግባቡና በትክክል ሊጠቅም የሚችል ሰው መሆን ይችላልልን ለምሳሌ እዚህ አካባቢ ከማህበረሰቡ ጋር በችግሩም በደስታውም በሐዘኑም አብሮ መቆም የሚችል ሸምገል ያለ ምራቅ ዋጥ ያደረገ ሰው ነው የሚያስፈልገው ያም አቶ ታደሰ አው ይቅጥ ይገባዋል አው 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 ወንጃንዲ አንደቲ እዚህ ተባውና ቁሙ እንዴት ያለ ነገር ነው አረ እዚህ ተባውና ቁሙ የቀበሌ አስተዳደር በቀጣይ ለምርጫ የሚመረጡ ግለሰቦችን እንዲሁም ደግሞ የምርጫውን ቀን አሳውቀው ሄደዋል ጥሩ ቀንም ነበር ሌላው ደግሞ የጸጥታ ቢሮ ኃላፊ የሆነው አቶ ጫማርጋቸው ዘላለም በልጃቸው ህመም ምክንያት ስራቸው መቀጠል እንደማይችሉ እና ለቀጣይ አስተዳደር በደብዳቤ መልቀቃቸውን ገልጸዋል አዴ ምንድነው አንቺን ኮን እናወራለን በዚህ ቁጭ ወይም ተጠብቅ አሁን ደግሞ ያ ነገር እናወራለን አደይ አደይ አንተ ከመኝ ማጥሮ ማየት ዛሬ ስለሰረው ይጣካን እ ሽመታለ ምንድነው ይሉኝናልፈራ ያረፈደ ፍቅሬና ይሄ እተቀበላ ደራ ተቀበላ ደራ ዘገየው መሰለኝ